እገታዎች በተለያዩ የአገሪቱ አካባቢዎች እየተበራከቱ መጥተዋል። አንነው የእገታ መነሻም ታጋቾችን ለማስለቀቅ ከፍተኛ ገንዘብ መጠየቅ ሆኗል። ሐምሌ 1 ቀን 2015 ዓ.ም ተመረተ ከቋራ ወረዳ ደለጎ ከተማ ወደ ሽንፋና ገንዳውሃ ይጓዝ የነበረን ተርካሪ አስቁመው ቁጥራቸው በውል ያልታወቁ ሰዎችን ታጣቂዎች አግተው ወስደዋል። በእለቱ የመኪናው አሽከርካሪ የነበረና ከእገታው ያመለጠ ግለሰብ የነበረውን ሁኔታ ለዶቼ ቬለ አስረድተዋል። እየመጣው ያለ አስቆም ከጫካ ወጡና ምስራቹ ዲሳከባቢ ሰው መካሪያ ዞሩበት። ከዛ ደንግጤ እኔ በጣም ታያቸው ወደ ኋላ ተመለሰና መኪና ስራፕ አደረገና ወደ ገደል አስገባሁት። ተንከባልልኝ ቮይስ ገባው ድልድዩ ውስጥ የለም እዛ ውስጥ ገብቼ ተኛው። ትንሽ ቆይታ በኋላ የጥይት ድምፅ ሰማሁ። ከዛ ከኋላ የሆነ መኪና ነበረ ህዝብ መኪና ድምፅ ሰማሁ። ሩጬ ወጣሁና እሱ ጋር መሄድ ረዳቴ የነበረ ወንድሜ እሱንም ወሰዱት። አሁን ለሱ አንድ ለአንድ ሰው 800 ሺህ ብር ጠየቁኝ ለረዳቱ ብቻ። ከታጋቾቹ መካከል የሌላ አገር ዜጋ ስለመኖሩና የታጋቾችን ቁጥርን በተመለከተ የተጠየቁት እኚህ አሽከርካሪ በሁለቱም ጉዳዮች ላይ የሚያውቁት ነገር እንደሌለ ተናግረዋል። የዜግነታቸውን እኔ ማቆ የለም ተነጋ የነበሩት ሰዎች እንድታገቱ ናቸው። በቁጥር እንኳን ይህን ያክል ብዬ አላወቁም። ያሰፈርካቸውን አታውቃቸው? አላውቃቸውም። ረዳቱ ነበር የሚያውቀው። እሱንም ወስደውታል። አሁን ለሱ የዞርን እያሰባሰብኩ ነው ያለሁት። እገታው በተፈጸመበት ለምለም ተራራ ኩሊት ከተባለ አካባቢ የሚኖሩ አንድ ነዋሪ የታጋቾች ቁጥር በትክክል ባይታወቅም እስከ 9 ሊደርሱ እንደሚችሉ እየተነገረ ነው ብለዋል። አምሊ አንድ ቀን ቅዳሜ ቀን ከቀኑ 9 ሰዓት ከታጋቾች እስካሁን አልተፈቱም። እንደ ቁጥራቸው ያው ሽፌሩ ነው ድንግርግር ያሉና ወሱም ቁጥራቸው ይሄ ያለው ማለት አልቻለም። 7 እና 8 ናቸው ይላሉ 9 ነው ይላሉ። አንዴም ዛው ላይ ገለውታል ትንሽ ወረድ አድርገው ዛው መስወር ጋር ነው የገደሉት። ያጋቾቹ መሰረታዊ ጥያቄ ገንዘብ መሆኑን ነው እኚሁ አስተያየት ሰጪ ያመለከቱት። የረዳቱ 800 ሺህ ብር ተጠይቋል ይባላል። ገንዘብ ነው የሚጠየቅ 500 ሺህ ብር 300 ሺህ ብር 400 ሺህ ብር ያው ከፍተኛ ተፈራ እንግዲህ ነው እየተጠየቀ ያለው አንዳንዱ ማለት ነው። በአማራ ክልል ምዕራብ ጎንደር ዞን ዋና አስተዳዳሪ አቶ ቢክስ ወርቄ በበኩላቸው እገታውን የፈጸሙት የተለያዩ ኃይሎች ተቀናጅተው መሆኑን ጠቅሰው የአካባቢው የጸጥታ ኃይል ታጋቾችን ለማስለቀቅ እየሰራ እንደሆነ ገልጸዋል። ባንድ ተቋራ እንደዋ በሚመላለስ የትራንስፖርት ኃይሱ መኪና ላይ እገታ ተፈጽሟል። ትክክል ነው። በዚህ እገታ ሂደት ውስጥ የተሳተፉት ኃይሎች አንዱን ከተለያየ አካባቢ ምንድን ነው ይቅርታ ሲደረግላቸው ያልገቡ ሲንቀሳቀሱ የነበሩ ኃይሎች ወርደዋል። ሁለተኛ ደግሞ በሱዳን ሀገር በትጥቅ ሂደት ውስጥ የነበሩ ኃይሎች በተወሰነ በቁጥር ትንሽ ገብተው በዚህ አካባቢ ላይ አብረው ሰፍረዋል። ሰሞኑን በተደረገ ጥናት መረጃችን የሚያመላክተው ይህን ነው። ለመስራት ጥረት እየተደረገ ነው። ሱዳንና አካባቢው ማህበረሰብ ራሱን በራሱ ማስተዳደር አለበት ብለን የጸጥታ መዋቅሩን አዋቅረን እነዚህን ቀጠናዎች አጠቃላይ የመንገድ ቀጠናዎች እንዲጠብቅ ነበር ያደረግነው እና እነዚህ ሚኒሻዎች ከቅርብ ርቀት ላይ እየጠበቁ እያለ ተሾልከው ተራራው በሚጋርድበት አካባቢ በቅርብ ርቀት ላይ እያሉ ይህን እገታ የፈጸሙትና በዚያ ሂደት ሰዎቹ እንደወሰዷቸው ነው። ሰዎቹን ከወሰዱ በኋላ በእኛ በኩል ከተለያየ አካባቢ ያለን የጸጥታ መዋቅር ጭምር መዋቅር አስገብተናል። በዚህ ሂደት ጥሩ ሂደቶች አሉ። ትምህርቱ እንደቀጠለ ነው። የታጋቾችን ቁጥር በተመለከተ የተለያየ ቁጥር ቢነገርም እርሳቸው ያላቸውን መረጃ ነግረውናል። የታገቱት በቁጥር ያወጥነት የለውም። 5 ታግተዋል። ከ5 ውስጥ አንደኛው ተገለውታል። ወዳው ነው ከዚያው የገደሉት። 4ቱን ይዘው ሄደዋል የሚል መረጃ ነው ያለው። እኛ ይህንን ነው እንግዲህ ያለን መረጃ ያረጋገጥነው። ከሰሞኑ እገታ ጋር ይያያዝ ወይም አያያዝ ባይታወቅም የእስራኤል መንግስት አንድ ዜጋዋ በሰሜን ኢትዮጵያ አማራ ክልል ጎንደር አካባቢ እንደታገተባት የሀገሪቱ የውጭ ጉዳይ ሚኒስትር ትላንት ባወጣው መግለጫ አመልክቷል። ስለ ጉዳዩ የተጠየቁት የምዕራብ ጎንደር ዞን ዋና አስተዳዳሪ አቶ ቢክስ ወርቁ ይህን በተመለከተ መረጃ እንደሌላቸው ምላሽ ሰጥተዋል። አጠቃላይ በአማራ ክልል እየተፈጸመ ላለው እገታ ከአማራ ክልል የጸጥታ ኃላፊዎች ተጨማሪ አስተያየት ለማካተት ያደረኩት ጥረት አልተሳካም። ዓለም ነው መኮንን ለዶቼ ቬለ ዘገባ ባህር ዳር። በሱዳን ግጭት 3.1 ሚሊዮን ሰዎች መፈናቀላቸውን የተባበሩት መንግስታት ድርጅት አስታውቋል። በሱዳን እየተባባሰ ባለው ግጭት ሳቢያ ወደ ጎረቤት አገራት የሸሹትን ከ700,000 በላይ ሰዎችን ጨምሮ 3.1 ሚሊዮን ሰዎች መፈናቀላቸውን የተባበሩት መንግስታት ድርጅት ዛሬ ሲያስታውቅ፣ ግጭቱ ሙሉ ለሙሉ ወደ ለየለት የእርስ በርስ ጦርነት እያመራ ነው የሚለውን ስጋት ጨምሯል። በእስከዛሬው ግጭት ከ3000 በላይ ሰዎች ህይወታቸውን ሲያጡ ከ6000 በላይ ደግሞ መቁሰላቸውን የሀገሪቱ ጤና ጥበቃ ሚኒስቴር አስታውቋል።
2.4 ሚሊዮን የሚሆኑ ሰዎች በአገር ውስጥ መፈናቀላቸውን ዓለም አቀፉ የስደተኞች ድርጅት IOM አስታውቋል። ወደ ጎረቤት አገራት ከሸሹት ውስጥ ግብጽ ከፍተኛውን ቁጥር ማለትም ከ255,000 በላይ ስታስተናግድ ኢትዮጵያ እስካሁን ከ62,000 በላይ እንደተቀበለች ታውቋል። ይህ በእንዲህ እንዳለ የእንግሊዝ መንግስት ከተፋላሚ ወገኖች ጋር ግንኙነት አላቸው ያላቸውን 6 የንግድ ተቋማት ላይ ማዕቀብ መጣሉን አስታውቋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በሱዳን ግጭት ጉዳይ ላይ ነገ በግብጽ ለሚደረገው የጎረቤት አገራት የመሪዎች ጉባኤ ላይ ለመሳተፍ ካይሮ ገብተዋል። ባለፈው ሰኞ 4 አባላት ያሉት የልማት በይነ መንግስታት ባለስልጣን በምህጻረ ቃል ኢጋድ በሱዳን በመካሄድ ላይ ባለው ግጭት ላይ ለመነጋገር አዲስ አበባ ላይ ተሰብስቦ የነበረ ሲሆን ሁለቱም ተፋላሚ ጀነራሎች በስብሰባው ላይ ሳይገኙ ቀርተዋል። በአዲስ አበባ የተካሄደውን ስብሰባ የኬንያው ፕሬዝዳንት ዊሊያም ሩቶ መምራት የለባቸውም፣ ለተቃዋሚው ኃይሉ ያደላሉ በሚል የሱዳን መንግስት በስብሰባው ላይ እንደማይሳተፍ ሲያስታውቅ፣ ተቀናቃኙ የፈጥኖ ደራሽ ኃይሉ ግን አንድ ተወካይ በስብሰባው ላይ እንዲገኝ ወደ አዲስ አበባ ልኮ እንደነበር ተመልክቷል። በአሜሪካና በሳውዲ አረቢያ አሸማጋይነት ሁለቱን ወገኖች ስምምነት ላይ ለማድረስ ጀዳ ላይ ለሳምንታት ሲደረግ የነበረው ጥረት ሳይሳካ ቀርቶ ድርድሩ ባለፈው ወር ተሰናክሏል። የኢራኑ ፕሬዝዳንት ኢብራሂም ራይሲ በአፍሪካ የሚያደርጉትን ጉዞ በመጀመር ዛሬ ረቡዕ ከኬንያው ፕሬዝዳንት ዊሊያም ሩቶ ጋር ተገናኝተው ተነጋግረዋል። ከታቀደለት አንድ ቀን ዘግይቶ የጀመረው የአፍሪካ ጉብኝታቸው በሶስት አገራት እንደሚደረግ ታውቋል። ራይሲ ዩጋንዳና ዚምባብዌ በዚህ ሳምንት እንደሚጎበኙ ታውቋል። የእስላማዊቷ ሪፐብሊክ አገር በዓለም የደረሰባትን መገለል ለመቀነስ በዲፕሎማሲያዊ መስክ አዲስ ህብረት ለመፍጠር የምታደርገው ጥረት ነው ተብሏል። ጉብኝቱ ከ11 ዓመታት በኋላ በኢራን ፕሬዝዳንት የተደረገ የአፍሪካ ጉብኝት እንደሆነም ተነግሯል። ከቅርብ ወራት ወዲህ አፍሪካ የዲፕሎማሲያዊ ውጊያ መድረክ መሆኗን የጠቀሰው የAFP ዘገባ ሩሲያ በዩክሬን ላይ ለፈጸመችው ወረራ የአፍሪካውያንን ድጋፍ ስትሻ የምዕራቡን ዓለምም ከአህጉሪቱ ጋር ያለውን ግንኙነት ለማጥበቅ በመጣር ላይ ነው። ህንድና ቻይና በበኩላቸው ለመሰረተ ልማት ግንባታ ከፍተኛ ወጪ መድበዋል። የተዳከመውን የሀገሪቱን የግል ዘርፍ ለማበረታታት በሚል ግብጽ 2 ቢሊዮን ዶላር ገደማ ዋጋ ያላቸውን የመንግስት ድርጅቶችን ለመሸጥ በርካታ ስምምነቶችን እንደፈጸመች አስታወቀች። የግብጹ ጠቅላይ ሚኒስትር ሙስጠፋ ማድቡሊ በቴሌቪዥን በተላለፈ ጋዜጣዊ መግለጫቸው እንደተናገሩት እስካሁን ከተፈጸመው የድርጅቶቹ ሽያጭ መንግስት 1.9 ቢሊዮን ዶላር ገቢ አግኝቷል። የተንኮታኮተው የግብጽ ኢኮኖሚ እንዲያገግም አገሪቱ ከዓለም አቀፉ የገንዘብ ድርጅት IMF 3 ቢሊዮን ዶላር ጥቅል የዋስትና ድጋፍ እንደምታገኝ ቃል የተገባላት ሲሆን የመንግስት ድርጅቶቹን ድርሻ የመሸጡ ፕሮግራም የዚሁ ሂደት አካል እንደሆነ ታውቋል። በመንግስት የተያዙ ተቋማትን ለመቀነስና ወደ ግልም ለማዛወር በተያያዘው እቅድ ግብጽ 32 የመንግስት ድርጅቶችን ድርሻ ለመሸጥ አቅዳለች። በመጨረሻም በእስራኤል መንግስት የፍትህ ስርዓቱን ለማሻሻል በሚል ያወጣው ቅድ በፓርላማ መጽደቁን ተከትሎ የአገሪቱ ዜጎች በቀኝ ወግ አጥባቂው መንግስት ላይ ተቃውሟቸውን በማሰማት ላይ ናቸው። በንግድ መዲናዋ ቴል አቪቭ ፖሊስ በደርዘን የሚቆጠሩ ተቃዋሚዎችን መያዙን አስታውቋል። በዋና አውራ ጎዳናዎችና በቴል አቪቭ አየር ማረፊያ ትናንት ማክሰኞ ተቃውሞ ሲደረግ ውሏል። አዲስ በተሻሻለው ህግ የፍትህ አካሉ መንግስት የሚያሳልፋቸውን ውሳኔዎች የመሻር ስልጣኑን እንዲገታ ያደርጋል። በተጨማሪም በዳኞች ሹመትን በተመለከተ መንግስት የበለጠ ሚና እንዲኖረው ያደርጋል ተብሏል። ተቃዋሚዎች እርምጃው ዲሞክራሲን ያዳክማል ሲሉ ይተቻሉ። በሙስና ተጠርጥረው በፍርድ ሂደት ላይ የሚገኙት የአገሪቱ ጠቅላይ ሚኒስትር ቤንጃሚን ናታንያሁ በእሳቸው ላይ ሊመጣ ያንዣበበውን ፍርድ ለማምለጥ የቀየሱት ዘዴ ነው ሲሉ ተቃዋሚዎች ይከሳሉ። ናታንያሁ ክሱን ያስተባብላሉ። አድማጮች፣ ለምሽቱ የተመደበው የዜና ሰዓት በዚሁ ተጠናቋል። ከቀሪዎቹ የምሽቱ ዝግጅቶቻችን ጋር አብራችሁን ቆዩ።